የመደመር እሳቤ በተሰናሰነ አቅም ሀገርን ወደ ተሻለ ምዕራፍ የምናሸጋግርበት የአብሮነት መንገድ ነው ሲሉ የሶማሌ ክልል ርዕሰ መስተዳድር ሙስጠፌ ማህምር ተናገሩ የኢትዮጵያ ዜና አገልግሎት ከሶማሌ ክልል ኮሚኒኬሽን ቢሮ ጋር በመተባበር መደመር የዘመኑ አርበኝነት በሚል ሀሳብ በጅግጅጋ ከተማ የፓናል ውይይት እያካሄድ ነው በመድረኩም የሶማሌ ክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የሀገር ሽማግሌዎች ተሳትፈዋል በመድረኩ የመደመር እሳቤ መሰረት ያደረጉ የውይይት መነሻ ጽሁፎች ቀርበው ሰፊ ውይይት የሚደረግባቸው ይሆናል በዚህ ወቅት የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ማህመድ መልእክትን ያቀረቡት በብልጽግና ፓርቲ የሶማሌ ክልል ቅርንጫፍ ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ የመደመር እሳቤ ሀገርን እንዴት በትብብር ማሳደግ እንደሚቻል መንገድ ያሳየ መሆኑን ተናግረዋል በተለይም ሀሳብን ለጥላቻ ሳይሆን ለመረዳዳትና ለማደግ ማዋል እንደሚገባ አሳይቶናል ነው ያሉት ከዚያ አኳያ ልዩነቶችን በግጭት እንዲሁም ፍላጎትን በኃይል ለመጫን መሞከር አፍራሽ አካሄድ መሆኑን ተናግረዋል ይህ አፍራሽ አካሄድ ሁሉንም ኢትዮጵያዊ ለከፋ ችግር እንደሚዳረግ ጠቅሰው ችግሮችን በውይይት በመፍታት ሀገርን በተበበር ወደ ተሻለ ምዕራፍ ማሸጋገር ይገባል ነው ያሉት የመደመር እሳቤ ኢትዮጵያን ከውጭ ከሚመጣ የፖለቲካ ሬዮት ጥገኝነት ያላቀቀና የእኛ የኢትዮጵያውያን መንገድ ነውም ብለዋል ኢዚያ የመደመር ሳቤን መሰረት ያደረጉ የፓናል ውይይት በማዘጋጀት ዜጎች በሀሳብ ላይ እንዲወያዩ እያከናወነ ያለውን ስራም አድንቀዋል ሀገራዊ ለውጡን ተከትሎ በሶማሌ ክልል የተገኙ ድሎችን እንዲሁም የኢንቨስትመንት አማራጮችን በማስተዋወቅ ኢዚያ እያበረከተላለው አስተዋጽኦም